አጠቃላይ በዚህና በአካባቢው ያለው ማህበረሰብ ምንድነው ይያለ ያለው? አዎ ህዝቡ ይያለ ያለው ወርነቱን ጀምራችሁ ቶሎ ነጻውጡን ታግለን ነጻውጡንና በቃ ወይ ማብረን ታግለን ነጻ እንውጣ። ላሊበላ ከተማዋ እየወደመች ነው። ዛሬ ከቀኑ ከሰባ ሰዓት ጀምሮ እና እስካሁን ድረስ ከባባር መሳሪያዎች በንጹሃኖች ቤቶች፣ በትምህርት ቤቶች፣ በቤተ ክርስቲያኖች፣ በእምነት ቦታዎች እንዲሁም በውቅር አብያተ ቤተ ክርስቲያናቶች ላይ ከባባር መሳሪያዎች ሲደቆስሏል። ላሊበላ እየወደመች ነው ሲሉም ንጹሃኖችም በለቅሶ የታጀበ መረጃን እያስደመጡ ይገኛሉ። ሽንፈቱን ማመን ያቃተው የአራት ኪሎ ቤተ መንግስት እግረኛ ወታደሮችም በላሊበላ ላይ በቅርቡ በደረሰባቸው ታላቅ ሽንፈት ክፉኛ ተበሳጭተው ነው በአሁኑ ሰዓት በንጹሃኖቹ ላይ በቀልን እየፈጸሙ የሚገኙት የተባለው። የውጭ ሚዲያዎችም ስለ ውቅር አብያተ ቤተ ክርስቲያናቶቹ መውደም መረጃን እየሰጡ ይገኛሉ። ውቅር አብያተ ቤተ ክርስቲያኗ ቅዱስ ላሊበላ በክፉኛ ስለመመታቱ የጥይት ናዳ ስለመውረዱ ተሰምቷል። ላሊበላ ላይ አሳዛኝ መረጃ አለ። በአሁኑ ሰዓት የደረሰን መረጃ ልናስደምጣችኋለን። ሌላኛው በኩልም ወደ ደሴ ህዝቡ ኃይል ፋኖ እነሆ እየገሰገሰ ነው። በሰዓታት ውስጥ ደሴን ይቆጣጠራል ተብሎ ሲጠበቅ የአራት ኪሎ ቤተ መንግስት እግረኛ ወታደሮች ከወትሮው ለየት ባለሆነ ታባ 15 መኪናዎች ተጭነው ወደ ደሴ ስፍራ እየገቡ ይገኛሉ። ህዝቡ ኃይል ፋኖ ግን ሞራል የሌለው ወታደር ስለሆነ እየመጣበት የሚገኘው ደሴን በአራት አቅጣጫ ማስጨነቁን አላቁመም። ወደ ደሴ እየገሰገሰ ይገኛል። አዳሩን ደሴን ይቆጣጠራል ተብሎም እየተጠበቀ ነው የተባለው። ደሴ ከመድረሱ በፊት ህዝቡ ኃይል ፋኖ በገጠራማ ስፍራ በ20 ኪሎ ሜትር ርቀት ላይ በምትገኝ በአንድ ከተማ ላይ ታላቅ ድልን ስለማብሰሩም ተሰምቷል። ድሎ ምንድነው የምናስደምጡት መረጃ አለን። ቀጠል ሲልም ክቡራን አድማጮች ጠቅላይ ሚኒስትሩ አስቸኳይ ስብሰባ እነሆ ከባለስልጣናቶቹ ከጀነራሎቹ ጋር እያደረጉ ስለመዋላቸው ተሰምቷል። ጠቅላይ ሚኒስትሩ ከጀነራሎቹ ከነ ብርሃኑ ጁላ ከነ ጀነራል አበባው ጋር ያደረጉት ከባድ ንግግር ይገኛል። ጠቅላይ ሚኒስትሩ ሚስጥራዊ መረጃዎችም ከዝጉ ስብሰባ ወጥተዋል፣ አፈልት ልከው መጥተዋል። ክቡራን አድማጮች የደረሱን መረጃዎች አሉ፣ እናስደምጣቸዋለን። አሜሪካ በሌላኛው በኩል ላሊበላዎች ጭፍጭፋ ተፈጽሟል፣ ታሪካዊ ቦታዎች ተመትተዋል ስትልም ገልጻለች። ደረሱን መረጃዎች አሉ፣ እናስደምጣቸዋለን። በሌላኛው በኩል ታላቁ እስክንድር ነጋም በስተመጨረሻም ዝምታውን ሰብሯል። እስክንድር ነጋ የተናገረው ነገር አለ፣ መግለጫ ሰጥቷል የተባለው እስክንድር ነጋ ከግንባር ምን ድምፅን አስተላለፈ? ምን አለም? እናስደምጣችሁ መረጃ አለን። ክቡራን አድማጮች ከጎንደር ከባህር ዳር ከአራት ኪሎ ቤተ መንግስት ከደሴ ከላሊበላ ከህዝቡ ኃይል ፋኖና ከአሜሪካ የደረሱን አሁናዊ መደመጥ ያለባችሁ ሰበር ትኩስ መረጃዎች ይገኛሉ። ክቡራን አድማጮች ከያላችሁበት ሁላችሁም ይህንን ቪዲዮ ላይክ በማድረግ ከንጹሃኖቹና ከጭቁኖቹም ከአማራ ህዝብ ጎን ቁሞ አለንላችሁ በሏቸው ቪዲዮ ላይክ አድርጉ እንላለን። ይህንን ቻናልም ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን የዕለቱ በየሰዓታቱ ልዩነት ሰበር ትኩስ መረጃዎችን ያገኘው። በኮሜንት ላይም ደሌ ፋኖ ፊት ለጭቁን የአማራ ህዝብ ፋኖ ያሸንፋል፣ አራት ኪሎ ይገባል እያላችሁ መልካም ምኞታችሁን ጻፉ። ሀሳብ አስቴታችሁን አስቀምጦ እስከ ቪዲዮ ፍጻሜ ረሰብራችሁን በመቆየት መረጃዎችም ያገኘው። በቀጥታ ወደ መረጃው። ነገሩ የናቁት ያደርጋል ራቁት እየተባለ ይገኛል። ህዝቡ ኃይል ፋኖ እነው ከቀና በፊት ነበር ላሊበላን ሙሉ በሙሉ ተቆጣጥሮ የአራት ኪሎን ቤተ መንግስት እግረኛ ወታደሮች የገቡበት ድረስ ገብቶ ዱካመድ ያደረገው በከተማዋ ውስጥ በመሳሪያ ክምችት የሚገኝበትን ሁለት ክፍል ተቆጣጥሮ ብዙ መሳሪያዎችን ህዝቡ ኃይል ፋኖ ወስዶና ተረክቦ ማረካቸውንም ትጥቅ አስፈትቶ ኦፕሬሽኑን ከጨረሰ በኋላ ከተሚቷን ለቆ የወጣው ህዝቡ ኃይል ፋኖ ከቀና በፊት ነበር። የታሰበውና የታቀደው የገባው ህዝቡ ኃይል ፋኖ ላሊበላ ላይ ንጹሃኖች እንዳይገደሉ እንዳይጨፈጨፉ በሚል ከተሚቷን ለቆ ቢወጣ ራስ ኪሎ ቤተ መንግስት እግረኛ ወታደሮች ግን ከፋኖ ጎን የምትቆሙት እናንተ ናችሁ፣ ፋኖ የመጣ ቀን እያጨበጨባችሁት እናንተ ናችሁ በሚል የንጹሃኖቹን ቤት በታንክ እየመታ ይገኛል። መሳሪያዎች ወደ ንጹሃኖቹ ቤት እየተተኩሱ ነው። ንጹሃኖችን በብዛት ፈጣሪ ከዚህ ይጠብቀን ብሎ ወደ አብያተ ቤተ ክርስቲያኖቶቹ ቢያቀርም በአሳዛኝ ሁኔታ ቤተ ክርስቲያኖቹም በከባባድ መሳሪያ እየተመቱ ይገኛሉ። በዚህም ሆነ በዚያ ግን በየትኛውም ዓለም ጦርነት ላይ ታይቶ በማያውቅ ሁኔታ ታሪካዊ ቦታ በኢትዮጵያ ውስጥ በአራት ኪሎ ቤተ መንግስት እግረኛ ወታደሮች ተመቷል። ውቅር አብያተ ቤተ ክርስቲያኑ ቅዱስ ላሊበላ የጥይት ናዳ ስለመውረዱ ተሰምቷል። ከዚህም ባሻገር በዚሁ በውቅር በአብያተ ቤተ ክርስቲያኑ አካባቢም ከባድ ዘረፋ ተፈጽሟል የሚሉ መረጃዎች ግንባር እየተደመጡ ይገኛሉ። ቅዱስ ላሊበላ ታሪካዊ ቦታው ላይ ቤተ እምነቱ ላይ ምን ተፈጸመ? የምን አይነት ዘርፍ ያስተካሄደ? በቪዲዮ መጨረሻ የምናስደምጦት ሰበር ሚስጥራዊ መረጃ ይገኛል። አድማጮች፣ በሌላኛው በኩል ህዝቡ ኃይል ፋኖ ወደ ደሴ እየገሰገሰ እየመጣልን ይገኛል በሚል ምክንያት አራት ኪሎ ቤተ መንግስት ከፍተኛ አመራሮች ስብሰባ ላይ እንደሚገኙ ተሰማ። ጠቅላይ ሚኒስትሩ ከትላንትና ሁለት ካመሻችሁ ጀምሮ አስቸኳይ ስብሰባ ባለስልጣናቶችን በመጥራት ዛሬ ሁለት ካሁን በኋላ ሁላችንም መዘጋጀት አለብን፣ አንድ ኃይል ጋር እየተዋጋን አይደለም የምንገኘው
ነው አማራ ህዝብ ሙሉ በሙሉ ታጥቆ መጥቶልናል በታቀደና በታሰበም ስትራቴጂካዊ በሆነ መንገድ መንቀሳቀስ መቻል አለብን አልሆነ እንኳን ለስልጣናችሁም ለነፍሳችሁም አተርፎ ሜሎዛቻዎችን ለጀነራሎቹ ለባለስልጣናቶቹ ሲያስተላልፉ ቆይቷል የተባለም እነ ጀነራል በርሃኑ ጁላ ተጨማሪ ኃይል ይጨመርልን በዚህ ኃይል ወደፊት መገስገስ አንችልም በዚህ ምክንያት ኮኔክሽን ጋር በፍጥነት መታረቅ አለብን ከህዋት ጋርም ተስማምተንና በድጋሚ ተፈራርመን ወታደሮቹ ሙሉ በሙሉ መከላከያ እንዲቀላቀሉ እናደርግ ከዚያም እናጉርፈው እናዝምቦም ለአንድና ለመጨረሻ ጊዜም ያማራን ህዝብ ያኔ እንሰብሯለን ድጋሚ እንዳይመጣ አድርገንም ወደኋላ እንመልሷለን የሚሉ ድምጾችን ሲያሰሙ ስለመዋላቸው ተሰምቷል በዚህ ስብሰባ ላይም አንዳንዶች ድርድር መፈጸም መቻል አለበት አሁኑ ሰዓት ወጊያው ከመላው ከአማራ ህዝብ ጋር ስለሆነ በማንወጣው ጉዳይ ውስጥ ነው የገባ ነው የሚሉም ባለስልጣናቶች ጀነራሎች ስለመኖራቸውም ተሰምቷል ጠቅላይ ሚኒስትሩ ግን እሳቸው ካሉት ውጭም ፈንክች ስለማይልባቸው በአሁኑ ሰዓት ኮኔክሽንና ከህዋት ጋር ከአባር ስምምነትን በመፍጠር አንድና ለመጨረሻ ጊዜ ፋኖን አጥፍተው ወደ ኤርትራ ድጋሚ ግስጋሴን የመጀመር አላማ ስለመያዛቸው ከአራት ኪሎ ቤት መረጃዎች እየወጡ ይገኛሉ ወዲም ሆነ በወዲያም ጠቅላይ ሚኒስትሩ ግን በግራም ሆነ በቀኝ ሽንፈትን እያስተናገዱ ነው ፋኖ ደሴ ጋር ግስግሶ እየመጣ ይገኛል አራት ኪሎ መግባቱን ያረጋገጠው ዝባይል ፋኖ በክፉኛ ታጥቋል በክፉኛ ተነስቷል ድጋፍ ከውጭ እየመጣ ነው መሳሪያዎች እየተገዙ ነው መርኮኞችን መዋጋት ሳይሆን የተያዙት መሳሪያን ማስረከብ በመሆኑ ዝባይል ፋኖ እየመጣ ነው እያከበረ እጅ እያሰጠ መሳሪያውን እየተቀበለ ይገኛል በአስደናቂ ሁኔታ ሞራል የሌለው የአራት ኪሎ ቤተ መንግስት እግረኛ ወታደር ግንባር ላይ ሲደርስና ፋኖ ሲመለከት ሆቴል ላይ ቀርቦ እዚያውን እጁን ወደ ላይ ዘረጋል መሳሪያውንም ያስረክባል ሲሉ ነው የንጹሃኖችና የአይን እማኞች እየገለጹ የሚገኙት ፋኖን በአሁኑ ሰዓት እየተቀላቀሉ የሚገኘው ራስ ኪሎ ቤተ መንግስት እግረኛ ወታደሮች በቁጥር መብዛታቸው መረጃዎች እየወጡ ይገኛሉ ክብራን አድማጮች በሌላኛው በኩል ታላቁ እስክንድር ነጋ ለረጅም ጊዜ ዝም ብለው አሁኑ ሰዓት ዝምታቸውን ስለመስበራቸው ተሰምቷል ታላቁ እስክንድር ነጋም እንዲህ ሲሉ ተናግሯል የተባለ በአሁኑ ሰዓት በእኛ ላይ ብቻ አይደለም ጦርነቱ የተከፈተው በፋኖ ኃይሎች ላይ ብቻ ሳይሆን ንጹሃን ዜጎቻችን ላይ ነው እኛ በአሁኑ ሰዓት ብንመታ ብንገደል ከዚህ ምድር ብንጠፋ ምንም ላይመስለን ይችላል ንጹሃን ዜጎቻችን ግን አንድ ንጹሃን ዜጋ ሲገደልብን ያመናል ውስጣችን ይቆስላል ከመንገዘን በላይ እንጎዳለን ምክንያቱም ለዚያ ሰው እየታገለን ስለሆነ ሲሉ ነው ታላቁ እስክንድር ነጋ የገለጹት የተባለው እስክንድር ነጋም ቀጥል አድርጎም በአሁኑ ሰዓት በታላቅ ግስጋሴ ላይ እንገኛለን ባልታሰበው ሁኔታ ወደፊት እየገሰገስን ነው አንድ እርምጃ የሚያስቀድመን ታላላቅ ኦፕሬሽኖችን በከተሞች ላይ እየሰራን እንገኛለን በተሳካው ሁኔታ ላሊበላና ጎንደር ላይ ሁለት ኦፕሬሽኖችን አሳክተናል ነው እስክንድር ነጋ ቀጥል አድርጎም በአሁኑ ሰዓት በላሊበላ ላይ ከባባር ጦርነቶች እየተከፈቱ ነው እኛን እየተጠባበቁ ይገኛሉ ንጹሃኖችን እየገደሉ ቤተክርስቲያኖችን እያወደሙ ፋኖ መጥቶ እስኪመልሳቸው እየጠበቁ ነው ፋኖ ግን ንጹሃኖች ሲገደሉና ሲታረዱ ቆሞ መመልከት ስለማይችል በቅርቡ ንጹሃኖችን ምጨፈጭፎን ይህንን የአራት ኪሎ ቤተ መንግስት እግረኛ ወታደር የእጁን ይሰጠዋል ሲል ነው ታላቁ እስክንድር ነጋ የገለጸው በደሴ አካባቢ ላይ ታላቅ እንቅስቃሴ እያደረጉ እንደሆነና ጎንደርን በሶስት አቅጣጫ ከበው ጎንደርን ለመቆጣጠር ታላላቅ እንቅስቃሴዎች እየተደረጉ ይገኛሉ በዚህ ሳምንታት ከወትሮ ለየት ያለ ታላቅ ድል ይመዘገባል እውነቴን ነው የምላቸው ሲል ታላቁ እስክንድር ነጋ ስለመግለጹ ተሰምቷል አርበኛ ዘመነ ካሴ ሻለቃ መኳንንት ተስፌ ዋርካው መሬ ወዳጆና ታላቁ እስክንድር ነጋ እነሆ ውይይት እያደረጉ ይገኛሉ የሚሉ መረጃዎችም ወደ ግንባር ተደምጧል የተባለው ትልልቅ ውይይቶች በእነኝ ከፍተኛ የፋኖ አመራሮች መካከል እየተካሄዱ እየተፈጸሙ ይገኛሉ ታላላቁ ወሳኔዎችም ተወስነዋል ፋኖ ለአንድና ለመጨረሻ ጊዜ የሚንቀሳቀስበትን ከባዱንና ዋነኛውን ስትራቴጂካዊ መንገዱንም ነድፏል ኦፕሬሽኑንም እየቀጠሉ ይገኛል የተባለው አድማጮች በሌላኛው በኩል አቅራቢያተ ቤተ ክርስቲያናቱ በከባድ ሁኔታ ላይ እንደሚገኙና ከባባድ ጦርነቶችና ከባባድ መሰሮች ወደ አቅራቢያተ ቤተ ክርስቲያናቱ እየተተኮሱ ስለመሆኑ እና አሜሪካ ገልጸዋል የውጭ ሀገር ሚዲያዎች በአሁኑ ሰዓት በከፉኛ ጉዳዩን እያተቱት ይገኛሉ የውጭ ሚዲያዎችም እንደሚሉት ከሆነ በአማራ ክልል ውስጥ ንጹሃን ዜጎች እየተገደሉ ነው እየታፈኑ ነው እየታሰሩ ነው እየተደፈሩ ነው ቀጠለ ሲለም አቅራቢያተ ቤተ ክርስቲያኖች ከወትሮ ለየት ባለ ሁኔታ በየትኛውም ዓለም ታይቶ በማያውቅ ሁኔታ ታላላቅ ታሪካዊ ቦታዎች እየተመቱ ይገኛሉ በኢትዮጵያ ታላቅ የኢኮኖሚያዊ ቀውስም ለአሁን ብቻ ሳይሆን ለወደፊትም እንዲመጣ እየተደረገ ይገኛል ሲሉም የምዕራባውያኑ ሚዲያዎች እየገለጹ ይገኛሉ የተባለው ሌላኛው በኩል አሜሪካ ለአንድና ለመጨረሻ ጊዜ አራት ኪሎን ቤተ መንግስት ለማስጠንቀቋ መረጃዎች እየወጡ ይገኛሉ አራት ኪሎን ቤተ መንግስት ለአንድና ለመጨረሻ ጊዜ ከገቡበት ነገር እንዲወጡና በአማራ ክልል ውስጥ የከፈቱትን ጦርነት አቋርጠው የአራት ኪሎ ቤተ መንግስት እግረኛ ወታደሮች ማለትም የመከላከያ ሰራዊቱም ከአማራ ክልል ሙሉ በሙሉ ለቆ እንዲወጣ እነሆ ከሁለት ሳምንታት በፊት አስጠንቅቃና ተናግራ የነበረችው አሜሪካ በአሁኑ ሰዓት ለአንድና ለመጨረሻ ጊዜ ራስ ያልኩትን እርምጃ ለመውሰድ ታላቅ ዝግጅት አድርጌ ጨርሻለሁ የዲያስፖራ ፊርማም አሰባስብ ያለው ስትል አሜሪካ ለአንድና ለመጨረሻ ጊዜ ተናግራለች የአራት ኪሎ ቤተ መንግስት ጠቅላይ ሚኒስትሩም ሊቋቋሙ በማይችሉ መልኩም ከባድ ማዕቀብ ለመጣል እየተዘጋጀች እየተሰናዳች የምትገኝ
የሚገኘው ነጭው ቤተ መንግስት አሜሪካ በአሁኑ ሰዓት ለንደንና ለመጨረሻ ጊዜ በጠቅላይ ሚኒስትሩ ላይ ከፉኛ እርምጃ ለመውሰድ ጨርሰዋል ተስማምተውና ወሰኑም ጨርሰዋል ነገሩን እዚህ ጋር ቋጭተውታልም ለተባለው በሌላኛው በኩል ጠቅላይ ሚኒስትሩ በነገሮች ግራ ሲጋቡ እና ሼህ አለሙዲን እንዲሁም ታላላቅ ባለሀብቶች ጋር እየሄዱ የገንዘብ ድጋፍን የኢንቨስትመንት ስራዎችን በአገሪቱ ላይ እንዲሰሩ እየጠየቁ ይገኛሉ ለተባለው ለመበደር ሼህ አለሙዲን ጋር አቅነቷል ጠቅላይ ሚኒስትሩ ምን አስበው ነው እነን ያከለ ባለሀብት ጋር የሚያስከዳቸው ለማናው ቀጥሏል ጠቅላይ ሚኒስትሩ ዶላር ፍለጋ አቀንቷል የመሰራ መግዣ ጎላቸዋል ሜሎ መረጃዎችም እየተደመጡ ይገኛሉ መሆራኖቹም እየገለጹት ነው ለተባለው ከብራን አድማጮቻችን ለለቱ ለሰዓቱ ይዘንላችሁ የመጣነው አሁን አይሰበር መድምጥ ያለባችሁ መረጃዎችን እነን ይመስላሉ ሁላችሁም የነ ቪዲዮ ላይክ በማድረግ ለነጻውና ክጭቁኑ ካማራስ ብጎን ቁመም እነን ቻናልም ሰብስክራይብ አርጋችሁ ይደወል መልከቱን በመጫን በየለቱ በየሰዓታቱ ልዩነት ሰበር ትኩሳውን የመረጃዎችን አግኛም በኮሜንት ላይም ዴሌፋና ኦፍትሌ ጭቁኑ ያማራስ ባና ሸንፋል አራት ኪሎ ይገባል ይላችሁም መልካም ምኞታችሁን ላይም ሐሳብ አስተታችሁን ኮሜንት ላይ አስፈሩልን እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለሆናችሁ ከልብ እናመሰግናለን።